ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ያን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮ የምናየው ስለ ሜምብሬን ፊዚዮሎጂ ወይም ሴል ፊዚዮሎጂ ሲሆን እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ከሜምብሬን ፊዚዮሎጂ ውስጥ ደግሞ ክፍል አምስትን እናያለን። እንግዲህ በዚህ ክፍል አምስት ባለፈው ቪዲዮ ኢንትሮዳክሽን ቱ ፊዚዮሎጂ ወደ ሰባት ፓርቶች ነበሩት። ሜምብሬን ወይም ሴል ፊዚዮሎጂ ደግሞ አራት ክፍል በባለፈው አይተናል። ዛሬ ደግሞ አምስተኛውን የምናየው ይሆናል ማለት ነው። ስለዚህ በባለፈው ካቆምንበት ትራንስፖርት ሶ ሴል ሜምብሬን ዛሬ ላይ እንጀምራለን ማለት ነው። እስከመጨረሻበት ማትከታተሉ በባለፈው እዚህ ጋር ጀምረን ነበር ያቆምነው። ትራንስፖርት ሶ ሴል ሜምብሬን ዲፈረንት ሰብስታንስ እንግዲህ ሴል ሜምብሬን የተለያየ ሰብስታንሶች ክሮስ ያደርጉታል። ሰሚ ፕሪሜብል ሜምብሬን ወይም ሰሌክቲቭሊ ፕሪሜብል ሜምብሬን እንደሆነ አይተናል። እነዚህም የሚያሳልፉት ፕሮቲን እና ፎስፎሊፒድ እንደሆነ አይተን ነበር። እንግዲህ ዛሬ ደግሞ ክላሲፊኬሽኖችን ይሄን ፒክቸር ወደ ኋላ ላይ በደንብ ዲቴል እንገልጽ ይሆናል። እንግዲህ ትራንስፖርት ስንል ትራንስፖርት ሶ ሴል ሜምብሬን መጀመሪያ በሁለት ካታጎሪ ከፍለን እናየዋለን። አንደኛው ካታጎሪ ዘ ሙቭመንት ኦፍ አዮንስ ኦር ስሞል ሶሉት ሞለኪውልስ ስሩ ሴል ሜምብሬን ይሆናል። ሁለተኛው ደግሞ ዘ ሙቭመንት ኦፍ ላርጅ ፓርቲክልስ ኦር ላርጅ ነምበር ኦፍ ስሞል ሞለኪውልስ አክሮስ ዘ ሳክስ ይሆናል ማለት ነው። ወይም ሴል ሜምብሬን ሶ ሁለት ነው። አንደኛ ትራንስፖርት ኦፍ አዮንስ ኤንድ ስሞል ሞለኪውልስ ነው። ሁለተኛ ትራንስፖርት ኦፍ ላርጅ ፓርቲክልስ ነው። ሁለት ነው የምንከፍላቸው። ስለዚህ ይሄ ትራንስፖርት ኦፍ ላርጅ ፓርቲክልስ የምንለው ይሄ ትራንስፖርት እንግዲህ ይሄ ቪዚኩለር ትራንስፖርት በሚባል ይታወቃል። ኢንዶሳይቶሲስ እና ኤግዞሳይቶሲስ በሚባል ይታወቃል። ላተር ምና ይሆናል ወደኋላ። ትራንስፖርት ኦፍ አዮንስ ኤንድ ስሞል ሶሉት ሞለኪውልስ ደግሞ በሁለት እንከፍላቸዋለን። ፓሲቭ ትራንስፖርት እና አክቲቭ ትራንስፖርት ብለን በሁለት እንከፍለዋለን። አሁን አክቲቭን ወደኋላ እንተው እና በእርግጥ ለገለጽ ያልና እናገኘዋለን። ፓሲቭ ትራንስፖርት እናስቀድማለን ማለት ነው። ስለዚህ አክቲቭ ትራንስፖርት ራሱን የቻለ ኢነርጂ የሚጠቀም ነው። ሁለት ታይፖች አሉት። ፕራይመሪ አክቲቭ ትራንስፖርት እና ሰከንዳሪ አክቲቭ ትራንስፖርት ብለን እንከፍለዋለን። ፓሲቭ ትራንስፖርት ደግሞ እንደገና በሶስት ይከፈላል። ሲምፕል ዲፊውዥን፣ ፋሲሊቴትድ ዲፊውዥን እና ኦስሞሲስ ብለን በሶስት እንከፍለዋለን። ፓሲቭ ትራንስፖርት ማለት ነው። ስለዚህ ፓሲቭ ትራንስፖርት ማለት ትራንስፖርት ኦፍ ሰብስታንስስ ዊዛውት ዘ ዩዝ ኦፍ ኢነርጂ። እንግዲህ በፓሲቭ ትራንስፖርት ሰብስታንሶች ትራንስፖርት ሲደረጉ ኢነርጂን አይጠቀሙም። ስለዚህ ሁሉም ሲምፕል ዲፊውዥንም ፋሲሊቴትድ ዲፊውዥንም ኦስሞሲስም ኢነርጂ አይጠቀማሉ። ዌራስ አክቲቭ ትራንስፖርት ግን ኢነርጂ ይጠቀማል ማለት ነው። ስለዚህ ኢነርጂ አለመጠቀሙም ራሱ ዳውን ዘር ኮንሰንትሬሽን ግራዲየንት ነው። ከሃይር ኮንሰንትሬሽን ወደ ሎወር ኮንሰንትሬሽን ነው ኢነርጂ አይጠቀምም ማለት ነው። ስለዚህ ሲምፕል ዲፊውዥን፣ ፋሲሊቴትድ ዲፊውዥን እና ኦስሞሲስን አንድ ባንድ አሁን የምናያቸው ይሆናል ማለት ነው። ሶ አክቲቭ ትራንስፖርት የምንለው ደግሞ ቅድም እንዳልኩትኝ ፓወር አለው። ትራንስፖርት ሰብስታንሶችን ትራንስፖርት ለማድረግ ኃይል ያስፈልገዋል፣ ፓወር ያስፈልገዋል። ስለዚህ ፓወሩን ለማግኘት ደግሞ ኢነርጂ ይጠቀማል ማለት ነው። ኤቲፒ ወይም ኢነርጂ ይጠቀማል ማለት ነው። ይሄኛው አክቲቭ ትራንስፖርት አጋይንስት ዘ ኮንሰንትሬሽን ግራዲየንት ነው። ፓሲቭ ትራንስፖርት ደግሞ ዋርድስ ኮንሰንትሬሽን ግራዲየንት ማለት ከሃየር ኮንሰንትሬሽን ቱ ዘ ሎወር ኮንሰንትሬሽን ነው የሚሄደው ፓሲቭ። አክቲቭ ግን ቱ ዘ ሃየር ስለሆነ ኮንሰንትሬሽን ግራዲየንት አጌንስት ስለሆነ ፓወር ይፈልጋል፣ ኢነርጂ ይፈልጋል ማለት ነው አክቲቭ ትራንስፖርት። ስለዚህ ቅድም እንዳልኩት አክቲቭ ትራንስፖርት ፕራይመሪ አክቲቭ ትራንስፖርት እና ሰከንዳሪ አክቲቭ ትራንስፖርት ብለን እንከፍላቸዋለን ማለት ነው። እነዚህን ወደኋላ የምናያቸው ይሆናል። አክቲቭ ትራንስፖርት ወደኋላ የምናየው ይሆናል። አሁን ግን ፓሲቭ ትራንስፖርት ላይ ሲምፕል ዲፊውዥን ፋሲሊቴትድ ዲፊውዥንን ኦስሞሲስን ብለን ማየት እንችላለን ማለት ነው። ስለዚህ ሲምፕል ዲፊውዥን የምንለው እንግዲህ ትራንስፖርት ኦፍ ዘ ሰብስታንስስ ፍሮም ሃየር ኮንሰንትሬሽን ቱ ዘ ሎወር ኮንሰንትሬሽን ነው ማለት ነው። ይሄ ሲምፕል ዲፊውዥን የምንለው ሰብስታንሶችን ወይም ሞለኪሎችን ከሃየር ኮንሰንትሬሽን ወደ ሎወር ኮንሰንትሬሽን የመሄድ ሂደት ነው። ኢነርጂ አይጠቀምም ማለት ነው። ይሄኛው ደግሞ እና ትራንስፖርት የሚያደርገው እንደ ኦክሲጅን፣ ካርቦን ዳይኦክሳይድ፣ ሊፒድ ሶሊብል ሞለኪልስ አይነት ነገሮችን ትራንስፖርት ያደርጋል። ሲምፕል ዲፊውዥን የምንለው ሁለተኛው ደግሞ ፋሲሊቴትድ ዲፊውዥን ነው። ፋሲሊቴትድ ዲፊውዥን ከሲምፕል ዲፊውዥን
አንድ የሚያደርገው አንደኛ ዳውን ዜር ኮንሰንትሬሽን ግራዲየንት ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን መሄዱ ነው። አንድ የሚያደርገው ሁለተኛ ኤነርጂ አይጠቀምም። እነዚህ አንድ የሚያደርገው ነገር ነው። ሌት የሚያደርገው ነገር ደግሞ ከሲምፕል ዲፊውዥን አንፃር አንደኛ ፋሲሊቴትድ ዲፊውዥን ኢዝ ሞር ራፒድ ዛን ሲምፕል ዲፊውዥን። ፋሲሊቴትድ ዲፊውዥን በጣም ፈጣን ነው፣ ሞር ራፒድ ነው፣ ኩዊክ ነው። ከሲምፕል ዲፊውዥን ጋር ስናነጻጽረው በጣም ፈጣን ነው ማለት ነው። ስለዚህ ምንም እንኳን ዳውን ዜር ኮንሰንትሬሽን ግራዲየንትም ቢሆን ሞር ራፒድ ነው ፋሲሊቴትድ ዲፊውዥን። ሁለተኛው ፋሲሊቴትድ ዲፊውዥን ኬሪየር ሚዲየትድ ነው፣ ኬሪየር ሚዲየትድ ነው። ስለዚህ ሳቹሬሽን ኮምፒቴሽን እና ሳቹሬሽን ኮምፒቴሽን ኤንድ ስፔሲፊኬሽን ይጠቀማል ማለት ነው። ስለዚህ ኬሪየር ሚዲየትድ ነው። እንግዲህ አንቲል ኬሪየር ሳይቶቹ ፊልድ እስከሚሆኑ ድረስ ይሄዳል ማለት ነው። ኬሪየር ሚዲየትድ ነው። ሶስተኛው እንግዲህ አንደኛው ራፒድ ነው ብለናል፣ ሁለተኛው ኬሪየር ሚዲየትድ ነው ብለናል። ሶስተኛው ትራንስፖርት የሚያደርገው ማክሮ ሞለኪሎች ላይክ ፕሮቲን፣ ግሉኮስ የሆኑ ነገሮች ነው ትራንስፖርት የሚያደርገው ማለት ነው ፋሲሊቴትድ ዲፊውዥን። ሌላው ለየት የሚያደርገው ደግሞ አራተኛው ሳቹሬሽን፣ ሳቹሬሽን ስቴት አለው። ሲምፕል ዲፊውዥን ግን ሳቹሬሽን ስቴት የለውም ማለት ነው። ፋሲሊቴትድ ዲፊውዥን ሳቹሬሽን ስቴት ስንል ኮንሰንትሬሽኑ በጨመረ ቁጥር ዘ ሬት ኦፍ ዲፊውዥን ይጨምራል። አሁን ሲምፕል ዲፊውዥን ስንል ኮንሰንትሬሽን ግራዲያንት በጨመረ ቁጥር ሲምፕል ዲፊውዥን ይጨምራል፣ እስከ መጨረሻው ይሄዳል። በፋሲሊቴትድ ዲፊውዥን ግን ሳቹሬሽን ስላለው ዘ ሬት ኦፍ ኮንሰንትሬሽን በጨመረ ቁጥር ሬት ኦፍ ዲፊውዥን ይጨምራል አንቲል ሳቹሬሽን እስከሚደርስ። ሳቹሬሽን ከደረሰ በኋላ ግን ኮንሰንትሬሽኑ መጨመሩ ሬት ኦፍ ዲፊውዥን አይጨምረውም፣ ኮንስታንት ነው የሚሆነው። ስለዚህ ምን መቼ እስከ መቼ ድረስ ነው ማለት ነው? ኬሪየር ሳይቶቹ ፊልድ እስኪሆኑ ሳቹሬሽን ስቴት እስኪደርስ ድረስ ኮንሰንትሬሽን ዲፈረንስ በኖረ ቁጥር ወይም ኮንሰንትሬሽን በጨመረ ቁጥር ዘ ሬት ኦፍ ዲፊውዥን ይጨምራል ማለት ነው። ይሄ አራተኛው እና ዋነኛው ዲፈረንሳቸው ነው ማለት ነው። በሲምፕል ዲፊውዥን እና በፋሲሊቴትድ ዲፊውዥን መካከል ያለው ዲፈረንስ ማለት ነው። ሌላው ኦስሞሲስ ነው። ኦስሞሲስ የሚለውን ቃል ደግሞ የምንጠቀምበት ለዋተር ነው። እንግዲህ በትራንስፖርት ኦፍ ዋተር ፍሮም ዘ ሃየር ኮንሰንትሬሽን ኦፍ ዋተር ቱ ዘ ሎወር ኮንሰንትሬሽን ዋተር ነው የሚሆነው ማለት ነው። ስለዚህ ሃይ ኮንሰንትሬሽን ቱ ዘ ሎወር ኮንሰንትሬሽን ኦፍ ዋተር ይሄዳል ማለት ነው። በዚህ ውስጥ ግን ምን መሆን አለበት? አንደኛ በዋተሩ በሁለቱ ክፍል ውስጥ በመሀል ሜምብሬን አለ፣ ፕላዝማ ሜምብሬን። ከአንደኛው ሳይድ ኦፍ ፕላዝማ ሜምብሬን ወደ ሁለተኛው ሳይድ ኦፍ ሜምብሬን ለመሄድ የዋተር ዲፈረንስ መኖር ያለበት፣ በሌላ አባባል የሶሊዩት ዲፈረንስ መኖር አለበት። ሶሊዩት ዲፈረንስ ለምሳሌ ሹገር ቢኖር ሹገሩ በአንደኛው ሳይድ ይበልጣል ማለት ነው፣ በአንደኛው ሳይድ ያንሳል ማለት ነው። ስለዚህ ሹገሩ በበዛበት ሳይድ የአማውንት ኦፍ ዋተር ያንሳል ማለት ነው። ሹገሩ በሌለበት ሳይድ ደግሞ ዋተር ሶልቨንት ይሆናል፣ ዋተር ብዛቱ ይጨምራል። ስለዚህ ዋተር ምን ያደርጋል? ከሃየር ኮንሰንትሬሽን ኦፍ ዋተር ቱ ዘ ሎወር ኮንሰንትሬሽን ኦፍ ዋተር ይላል። ወይም በሌላ አባባል ከለው ሶሊዩት ወደ ሃይ ሶሊዩት ይሄዳል ማለት ነው። እና በዚህ ግን አንድ ህግ አለ። ያ ህግ ምንድን ነው? ሶሊዩቱ ሜምብሬኑን ክሮስ ማድረግ አይችልም። ሶሊዩቱ ከአንደኛው ፓርት ወደ ሌላኛው ፓርት መምጣት አይችልም። አለዛ ሶሊዩቱ የሚመጣ ከሆነ በሁለቱም ሳይድ ያለው የሶሊዩት ኮንሰንትሬሽን ዲፈረንስ እኩል ስለሚሆን የዋተሩ መጠን እኩል ይሆናል ማለት ነው። ስለዚህ ሙመንት አይኖርም። ዋተር ዲፈረንስ ለመኖር የሶሊዩት ዲፈረንስ ያስፈልጋል። ስለዚህ ሶሊዩቱ ሜምብሬን ክሮስ ማድረግ አይችልም፣ ዋተሩ ግን ሜምብሬን ክሮስ ማድረግ ይችላል። ስለዚህ ዘ ሙመንት ኦፍ ዋተር ፍሮም ሃየር ኮንሰንትሬሽን ኦፍ ዋተር ቱ ዘ ሎወር የመሄድ ሂደት ኦስሞሲስ ይባላል ማለት ነው። ስለዚህ እነዚህን ሶስቶችን ነው አሁን የምናየው ማለት ነው። ሶ ትራንስፖርት ቱ ዘ ሴል ሜምብሬን ቅድም ብለን ነበር። እንግዲህ ትራንስፖርት ኦፍ አዮንስ ኦር ስሞል ሞለኪውልስ በሁለት ይከፈላል፣ ፓሲቭ እና አክቲቭ። እነዚህን አየን። ትራንስፖርት ኦፍ ላርጅ ፓርቲክልስ ኦር ላርጅ አማውንት ኦፍ ስሞል ሞለኪውልስ ደግሞ ምን ይባላል? ቪዚኩላር ትራንስፖርት ይባላል። ቪዚኩላር ትራንስፖርት ደግሞ በሁለት ይከፈላል፣ ኢንዶሳይቶሲስ እና ኤግዞሳይቶሲስ ተብሎ ይከፈላል። እነዚህንም መጨረሻ ላይ ከአክቲቭ ትራንስፖርት ቀጥለን የምናያቸው ይሆናል ማለት ነው። አሁን ግን ሲምፕል ዲፊውዥን፣ ፋሲሊቴትድ ዲፊውዥን እና አክቲቭ ትራንስፖርትን እናያለን ማለት ነው። ሲምፕል ዲፊውዥንን በምናይበት ጊዜ እንግዲህ ሲምፕል ዲፊውዥን ኢዝ ዋን ፓርት ኦፍ ዘ ፓሲቭ ትራንስፖርት። ሶ ዲፊውዥን ኢዝ ዘ ፓሲቭ ሙቭመንት ኦፍ ሰብስታንስስ ዳውን ዴር ኮንሰንትሬሽን ግራዲያንት። እንግዲህ ፓሲቭ ሙቭመንት የተባለበት ያው ኢነርጂ ስለማይጠቀም ነው፣ በፈለገው ጊዜ ነው የሚሄደው። አሁን ውሃ ከከፍተኛ ቦታ ወደ ዝቅተኛ ቦታ ነው እንጂ ወደ ዳገት ወደ ላይ አይፈስም እና
በራሱ ጊዜ ነው የሚፈሰውና the passing moment of substances down their concentration gradient ማለት down ማለት against concentration gradient አይደለም against concentration gradient ከሆነ active ነው ማለት down their concentration gradient ከሆነ ደግሞ passing ነው ስለዚህ down their concentration gradient በሌላ አባባል እቺ concept down their concentration gradient ማለት the movement of substances from the higher concentration to the lower concentration ማለት ከከፍተኛ ቦታ ወደ ዝቅተኛ ቦታ የበፍሰስ ሂደት ማለት ነው። ለምሳሌ አሁን የአንድ ሽቱ ወይም እጥል ወይ ሽቱ ለምሳሌ እንትን ብትሉ ብትረጩ ምንድነው የሚሆነው? እንደ የተረጨበት አካባቢ ላይ ከፍተኛ ኮንሰንትሬሽን ያለው ግን ቀስ በቀስ እየተሰራጨ ከከፍተኛ ወደ ዝቅተኛው ይሄድና ሙሉ ለሙሉ ቤቱን ያደርሰዋል ማለት ነው። ስለዚህ ኩል ኮንሰንትሬሽን ስኪኖት ድረስ ፍሰቱ ይቀጥላል ማለት ነው። ስለዚህ ሌላኛው ክፍል ቢኖር ቀስ ያለ ነው ሊሸጥ የሚችለው ምክንያቱም ቀስ ያለ ነው ወደ ዝቅተኛ ቦታ የሚሄደው ማለት እና ካለበት ወደ ሌለበት ቦታ ነው የሚሄደው። ስለዚህ አንዱ ዲፊውዥን ያሳያል ማለት ነው። ስለዚህ ፓሲቭ ትራንስፖርት ነው ኤነርጂ አይጠቀምም ከሃይር ወደ ሎር ይሄዳል ማለት ነው። ስለዚህ ፋክተርስ አፌክቲንግ ዘ ኔት ሬት ኦፍ ዲፊውዥን ዲፊውዥንን አፌክት የሚያደርጉ ፋክተሮች አሉ ማለት የዲፊውዥን ፍጥነት በጣም ሞር ዲፊውዝ እንዲሆን ወይም ቀስ ብሎ ዲፊውዝ እንዲሆን የሚያደርጉ ነገሮች አሉ። ፋክተርስ አፌክቲንግ ኔት ሬት ኦፍ ዲፊውዥን ከሚባሉ ውስጥ የመጀመሪያው ሊፒድ ሶሉቢሊቲ ኦፍ ሰብስታንስ ያ ሰብስታንስ ወይ ሞለኪውል በሊፒድ ይሟሟል አይሟሟም የሚለው አንድ ፋክተር ነው። ኮንሰንትሬሽን ዲፈረንስ ኦር ፕሬሸር ዲፈረንስ ዋናው ይሄ ነው። ኮንሰንትሬሽን ዲፈረንስ ማለት የኮንሰንትሬሽን ዲፈረንስ መኖር አለበት ከአንዱ ወደ አንዱ ለመሄድ ማለት እኩል ከሆነ ኮንሰንትሬሽኑ አይሄድም። ስለዚህ በአንደኛው ሳይድ በሜምብሬን ውጭ እና በሜምብሬን ውስጥ ያለው የኮንሰንትሬሽን ዲፈረንስ ወይም የፕሬሸር ዲፈረንስ ሊኖር ይገባል ማለት ነው። ሌላው ሜምብሬን ፕሪሚያቢሊቲ ሜምብሬኑ ምን ያህል አሳላፊ ነው ምን ያህል ፕሪሚያብል ነው የሚለው አፌክት ያደርገዋል። ስለዚህ ዊዝ ሜምብሬን ፕሪሚያቢሊቲ ደግሞ ሜምብሬን ቲክነስ የሜምብሬኑ ውፍረት የሜምብሬኑ ቲክነስ ወይም ውፍረት አፌክት ያደርገዋል። ነምበር ኦፍ አዮን ቻናልስ ፐር ዩኒት ኤሪያ በአንድ ኤሪያ ውስጥ ያለው ነምበር ኦፍ አዮን ቻናል አፌክት ያደርገዋል። ቴምፕሬቸር አፌክት ያደርገዋል። ለምሳሌ ቴምፕሬቸር ስንል ቴምፕሬቸር በጣም እየጨመረ በሄደ ቁጥር ተርማል ሞሽን ኦፍ ሞለኪል ሞሽን የሞለኪሎች እንቅስቃሴ ይጨምራል። ተርማል ሞሽን ኦፍ ሞለኪል በጨመረ ቁጥር ደግሞ ፕሪሚያቢሊቲ ይጨምራል። ስለዚህ ቴምፕሬቸር መጨመር ፕሪሚያቢሊቲ እንዲጨምር ምክንያት ይሆናል አፌክት ያደርገዋል ማለት ሲቀንስ ይቀንሳል ማለት ነው። ሌላው ሞለኪላር ዌት አፌክት ያደርገዋል ማለት ነው። እና እነዚህን በፎርሙላ ስናያቸው the single diffusion is determined by the following factors summarized in the formula shown below. The rate of diffusion is equal to CATS C times A times T times S divided by D under the root of MW or molecular weight. ስለዚህ C ማለት change of concentration ነው። A ማለት ደግሞ surface area of the membrane ነው። T ማለት temperature ነው። S ማለት the solubility in the lipid of the substance ማለት ነው። D ማለት distance or membrane thickness ነው። MW ማለት ደግሞ molecular weight of substances ማለት ነው። ስለዚህ እነዚህን ኮንሲደር አድርገን ካልኩሌት ብናደርገው የምናመጣው ውጤት ሬት ኦፍ ዲፊውዥንን ያሳያል ማለት ነው። ሶ ለምሳሌ ሰብስታንስስ ዛት አር ትራንስፖርትድ ባይ ሲምፕል ዲፊውዥን አሁን በሲምፕል ዲፊውዥን ትራንስፖርቲንግ ሲምፕል ዲፊውዥንን ተጠቅመው ትራንስፖርት የሚያደርጉ ሰብስታንሶች እነማን ናቸው ቢባል አንደኛው ካርቦን ዳይኦክሳይድ ነው፣ ሁለተኛው ኦክሲጅን ነው፣ ሶስተኛው አልኮል፣ አራተኛው ሊፒድ ሶሉብል ድራግስ ኤንድ አዮንስ ናቸው ማለት ነው። ስለ ስፔሲፊክ ቻናል ባላቸው በተከፈተላቸው ቻናል አማካኝነት የሚሄዱ ናቸው ማለት ነው። ስለዚህ እነዚህ ሰብስታንሶች ዲፊውዥን ተጠቅመው ነው የሚሄዱ ማለት ነው። ስለዚህ አሁን አልኮል ዲፊውዥን ባይጠቀም ኖሮ ወደ ብሬን መግባት ይከብደዋል። እንድንሰክር የሚያደርገው በዲፊውዥን አማካኝነት ስለሚገባ ነው ማለት ነው። ስለዚህ እነዚህ ሰብስታንሶች ሲምፕል ዲፊውዥን ይጠቀማሉ ማለት ነው። እንግዲህ ሁለተኛው የፓሲቭ ትራንስፖርት ታይፕ ደግሞ እንግዲህ ፋሲሊቴትድ ዲፊውዥን ነው። ፋሲሊቴትድ ማለት ስሙ ራሱ እንደሚናገረው የተፋጠነ እንደማለት ነው። ስለዚህ ሞር ራፒድ ነው። ከሲምፕል ዲፊውዥን አንጻር ሲታይ ሞር ራፒድ ነው። ስለዚህ ዱኖት ኒድ ኢነርጂ ትራንስፖርት ሰብስታንስ ዳውን ዜር ኮንሰንትሬሽን ግራዲየንት። አሁን ኢነርጂ አለመጠቀሙ ትራንስፖርት ሰብስታንስ ዳውን ዜር ኮንሰንትሬሽን ግራዲየንት ማድረጉ ከሲምፕል ዲፊውዥን ጋር የሚያመሳስለው ባህሪው ነው። ግን ለየት የሚያደርገው አንደኛ ኢትስ ሞር ራፒድ ዛን ሲምፕል ዲፊውዥን፣ ፍጥነቱ ለየት ያደርገዋል። ሁለተኛ ኬሪየር ሚዲየትድ ነው ኬሪየር ሚዲየትድ ነው ኤንድ ዜርፎር ኤግዚቢትስ ስፔሲፊሲቲ
saturation and computation ይጠቀማል ማለት ነው። ሁለተኛው ዲፈረንሱ ማለት ሶስተኛው ዲፈረንሱ ደግሞ saturation saturation በቀጣይ ሳይድ ምን ይሆናል። አራተኛው ደግሞ ትራንስፖርት የሚያደርጋቸው ነገሮች እና ግሉኮስ ፕሮቲን የመሳሰሉ ነገሮች ነው ትራንስፖርት የሚያደርገው። ለምሳሌ ይሄ ኤክስትራ ሴሉላር ፍሉድ ኮምፓርትመንት ነው፣ ይሄ ደግሞ ኢንትራሴሉላር ፍሉድ ኮምፓርትመንት ነው። ይሄኛው ሴል ሜምብሬን ነው፣ ይሄ ኬሪየር ፕሮቲን ነው፣ ይሄ ደግሞ ግሉኮስ ነው። ስለዚህ ግሉኮስ ኬሪየር ፕሮቲን ተጠቅሞ ኬሪየር ሚዲየትድ ተባለው ለዛ ኬሪየርን ተጠቅሞ ነው የሚሄደው። ኬሪየር ፕሮቲን ተጠቅሞ ግሉኮስ ያልፋል ማለት ስለዚህ ይሄ አይነት ሲስተም ነው ሌት የሚያደርገው ማለት ነው። ሌላው ሌት እንግዲህ ኬሪየር ሚዲየትድ መሆኑ አንዱ ሌት የሚያደርገው ነው ብለናል። ሌላው ደግሞ ሳቹሬሽን መኖሩ ነው ይነግረናል እዚህ ጋር። አሁን ሳቹሬሽን ምን ማለት ነው ስንል አንላይክ ሲምፕል ዲፊውዥን the rate of phosphate diffusion increases as concentration gradient increases until all of carrier sites are filled. እዚህ ጋር የሚያሳየን ምንድነው concentration gradient በጨመረ ቁጥር the rate of phosphate diffusion ይጨምራል። ግን አሁን በsimple diffusion ጊዜ concentration gradient በጨመረ ቁጥር always rate of diffusion ይጨምራል እስከመጨረሻው። ግን በ positive diffusion ጊዜ ግን until ነው until all of carrier sites are filled ሁሉም carrier sites እስኪሞሉ ድረስ ነው concentration gradient ሲጨምር rate of diffusion የሚጨምረው carrier sites filled እስኪሆኑ። ስለዚህ carrier sites filled ሆኑ ማለት saturation stage ደረሰ ማለት ነው። በዛን time ላይ concentration gradient ቢጨምርም rate of diffusion ለውጥ አይኖረውም constant ነው የሚሆነው ማለት ነው። ይሄ ከsimple diffusion ጋር ያለያየዋል። ስለዚህ አሁን all carrier sites are filled ብለናል ሞልተዋል። At this point, the rate of diffusion can no longer increase with increasing particle concentration. ምንም እንኳ concentration gradient ቢጨምርም አንዴ carrier sites filled ከሆኑ ወይም saturation stage ከደረሱ በኋላ ምንም ለውጥ አይኖርም rate of diffusion ለውጥ አይኖርም ማለት ነው። ስለዚህ ለውጥ ማይኖርበት ደረጃ ላይ saturation ይባላል ማለት ነው። ስለዚህ በዚህ ግራፍ በዚህ ዲያግራም በምናይበት ጊዜ ፊገር ለምሳሌ effect of concentration of substances on the rate of diffusion by simple diffusion and fast-rate diffusion ይላል። አሁን ይሄኛው rate of diffusion ነው ምን ያህል ፍጥነት አለው የሚለው ነው። ይሄ ደግሞ concentration gradient ነው። ስለዚህ concentration gradient በጨመረ ቁጥር ምን እየጨመረ ይመጣል rate of diffusion ይጨምራል። ስለዚህ simple diffusion ብታዩት ሰማያዊው simple diffusion ነው። simple diffusion concentration gradient በጨመረ ቁጥር ምን ይጨምራል rate of diffusion እየጨመረ ነው የሚለው እስከ መጨረሻው እንደምታዩት። ግን ይሄኛው ቀዩ ደግሞ ምንድነው ፋሲሊቴትድ ዲፊውዥን። ፋሲሊቴትድ ዲፊውዥን ደግሞ ኮንሰንትሬሽን ግራዲየንት በጨመረ ቁጥር ሬት ኦፍ ዲፊውዥን ይጨምራል። ልክ እዚህ ጋር ሲደርስ ቪ ማክስ ማክሲመም ላይ ደረሰ ኬሪየር ሳይቶች ፊልድ ሆነ። ስለዚህ ይሄ ኤሪያ የሚባለው ሳቹሬሽን ኤሪያ ይባላል። በዚህ ቦታ ላይ ምንም እንኳን ኮንሰንትሬሽን ቢጨምርም ፍጥነቱ ግን ተመሳሳይ ኮንስታንት ነው የሚሆነው ዲሲ ሳቹሬሽን። ስለዚህ ይሄ ስቴጅ ሳቹሬሽን ስቴጅ መኖሩ ፋሲሊቴትድ ዲፊውዥን ከሲምፕል ዲፊውዥን እንዲለይ ያደርገዋል ማለት ነው። እንግዲህ ሌላው ኦስሞሲስ ነው። ኦስሞሲስ እና ሌሎች ተርሞችን ደግሞ ቀጣይ የምናይበት ነው የሚሆነው ማለት ነው። ኦስሞሲስም የተወሰነ ቅድም አይተነዋል። ኢት ኢዝ ዘ ሞመንት ኦፍ ዋተር ፍሮም አን ኤሪያ ኦፍ ሃይር አማውንት ኦፍ ዋተር ቱ ዘ ኤሪያ ኦፍ ሎወር አማውንት ኦፍ ዋተር ስሩ ሰሚ ፐርሚያብል ሜምብሬን ብለናል። ዘ ዳይሬክሽን ኦፍ ሞመንት ኦፍ ዋተር ኢዝ ገቨርንድ ባይ ዘ አማውንት ኦፍ ኦስሞቲካሊ አክቲቭ ፓርቲክልስ ኦር ሶሉትስ ማለት ነው። ኦስሞቲካሊ አክቲቭ ፓርቲክልስ ኦር ሶሉት ማለት ነው ማያልፉ ማለት ነው። ሜምብሬኑ ክሎስ አድርጎ ማለት እንደምታዩት እዚህ ጋር ይሄ ሜምብሬን ነው፣ ይሄ ሜምብሬን ነው፣ ይሄኛው ዋተር ነው። ሃይ ዋተር ኮንሰንትሬሽን ነው፣ ሹገር ሎው ሹገር ኮንሰንትሬሽን ኦልሞስት ነን ሊሆን ይችላል። ይሄኛው ደግሞ ሃይ ሹገር ኮንሰንትሬሽን አለው፣ ሎው ዋተር ኮንሰንትሬሽን። ሎው ዋተር ኮንሰንትሬሽን እንዲኖር ያደረገው ሹገሮች አረንጓዴዎች ሹገር ናቸው፣ ሹገር ስላለ ነው። ስለዚህ ሹገሩ ወደዚህኛው ሳይድ ማለፍ አይችልም ማለት ፓስ ማድረግ አይችልም። ስለዚህ ሹገሩ በዚህ ገጥ ብቻ ካለ ኮንሰንትሬሽን ዲፈረንስ እንዲኖር አደረገ ማለት ነው። በዚህኛው ሹገር ዝቅተኛ ነው፣ በዚህ ከፍተኛ ነው። በዚህኛው ዋተር ከፍተኛ ነው፣ በዚህኛው ዝቅተኛ ነው። ስለዚህ ምን ያደርጋል? ከከፍተኛ ውሃ ወዳለበት ወደ ዝቅተኛ ውሃ ወዳለበት ይሄዳል። ቀስቱ እንደምታዩት ከሃየር ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ነው የሚሄደው። ስለዚህ ሹገሩ ግን ሜምብሬን ክሮስ አድርጎ ማሄድ አይችልም። ሹገሩ ካልሄደ ደግሞ ዲፈረንስ አለ፣ የሹገር ኮንሰንትሬሽን ዲፈረንስ አለ። ሃይ ሹገር ሶሉት መኖሩ ሎው ዋተር ኮንሰንትሬሽን እንዲኖር ያደርገዋል። ከሃይ ወደ ሎው ይሄዳል ማለት ነው።
የኛው ሴሌክቲቭሊ ፕሪሚየብል ነው ውሃን ብቻ የሚያሳልፍ ሜምብሬን ነው ማለት ነው። ስለዚህ የኔ መስራት ቀጣይ ያሉትን ተርሞች እና ሌሎች ኮንሴፕቶች በቀጣይ የምናየው ይሆናል። ቪዲዮ ደርማቶቻችን ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ ቤተሰብ መሆን ቻላችሁ። እንዲሁም የኖቲፊኬሽን ደወሉን በመጫን ዘውትር በምንለቅበት ጊዜ መረጃ እንዲደርሳችሁ ማድረግ ቻላችሁ። እንዲሁም ያላያችኋቸው ቪዲዮዎች ካሉ ከስር ሊንኩ ጋር ስለምናስቀምጥላችሁ ሊንኩን ክሊክ አድርጋችሁ በመግባት የፈለጋችሁትን ቪዲዮ ማየት ቻላችሁ። እንዲሁም ተጨማሪ ኮርሶች ካስፈልጓችሁ ፔጁ ጋር ገብታችሁ ቪዲዮ የሚለው ሴክሽን ላይ ከ524 በላይ ቪዲዮዎች ከረንት ይገኛሉ ማየትም ሸር ማድረግም ትችላላችሁ። እንግዲህ በሌላ የጤና መረጃ ወይም በክፍል 7 እስክንገናኝ ድረስ በሰላም ቆዩልን።